ሀገሯንም ድምጿን መቼም አልጠግበው አሁንም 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 እስኪያፏልየው ምኑን ብትበላው ነው በተመገበው አምሮ ጥርሶቿ ከንፈሮቿ ማር የሚዘንበው ወይ ደረታዬ ወይ ቆንጆቿ አቤት ልበል አወይ ብቻ አወየ ቁንጆቿ ናወየ ጥርሶቿ ናወይ ነው ለብቻ ወይ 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 አይንን ይማርካል አካል ሰውነቷ አየነው ልዩኔ ውበቷ ቃሏ ሚጣፍጣል እንደ ልጅነቷ አየነው ልዩኔ ውበቷ ማርጠፊ ልበታል ለዛው አንደበቷ አየነው ልዩኔ ውበቷ ላደለው ምን አይኗ ገዳይ ሽንጧ ገዳይ ሳቋ ገዳይ ሀገር ይፍረድብኝ እስኪ ወጣ ትታይ እስኪ ወጣ ትታይ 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 በአደባባይ ትታይ በአገሩ ላይ ትታይ በመስኩ ላይ ትታይ ጎዳናው ላይ ዋይ ትታይ ትታይ ቃሏንም ድምጿን መቼም አልጠግበው አሁንም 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 እስኪያፏልየው ምኑን ብትበላው ነው በተመገበው አምሮ ጥርሶቿ ከንፈሮቿ ማር የሚዘንበው ወይ ደረቷዬ ወይ ቁንጮቿ ስትደባበስ በጣቶቿ አቤት ልበል አወይ ብቻ አወየ ቁንጮቿ ናወየ ጥርሶቿ ናወይ ነው ለብቻ ወይ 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 መውደድን እንደ ዘር ሲዘራ ከላቷ አየነው ልዩኔ ውበት አድሮ ሲጀምረው አካል ሰውነቷ አየነው ልዩኔ ውበት ውጭ ሲሉ ምላየው ልብ ይወስዳል ባቷ አየነው ልዩኔ ውበቷ ላደለው ታደለው ላደለው ላደለው ለታደለው ላደለው ምን አይኗ ገዳይ ሽንጧ ገዳይ ሳቋ ገዳይ ሀገር ይፍረድብኝ እስኪ ወጣ ትታይ እስኪ ወጣ ትታይ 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 አቤት ትታይ በአደባባይ ትታይ ጎዳናው ላይ ትታይ በመስኩ ላይ ትታይ በዓለም ላይ ዋይ ትታይ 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 አቤት ትታይ በአደባባይ ትታይ በአገሩ ላይ ትታይ በመስኩ ላይ ትታይ ጎዳናው ላይ ዋይ ትታይ አስገራሚ ነው። የቡድን ዲ አባላት ሁለቱ ተወዳዳሪዎች የሁለተኛ ዙር ስራዎቻቸውን አቅርበዋል። ያሬድ አበበና ኃይለ ኢየሱስ ታደገን ነበር ያያችኋቸው። በቢ 1 ያሬድ አበበ፣ በቢ 6 ደግሞ ኃይለ ኢየሱስ ታደገ ተወክለው ነው ስራዎቻቸውን ያቀረቡት። ከአሰልጣኞቻቸው ከዳኞች ደግሞ አስተያየቶችን ይሰማሉ። ከሁለቱ ልጆች ውጭ የሆነ ሰው ከየሺ ልጀምር። የሺ እንዴት ነበር ስራዎቻቸው? በድጋሚ እንኳን ደህና መጣችሁ። ያሬድም ኃይልዬም ተመሳሳይ አይነት
ትንሽ የኃይልዬ እንደውም ደና ጠንከር ያለ ሙዚቃ ነው። ያሬድ ግን በጣም እንስ ያለ ሙዚቃ ነው ይዘህ የመጣኸው። አልወደድኩልህም ይሄኛው ምርጫህን እስከ ዛሬ ካቀረብከው። ሚዚካሊ ባንዱ ላይ ብዙም ያን ያህል አይ ቲንክ ለመድረክ የሚሆን አይደለም መሰለኝ። ዛሬ ነው የገባኝ ሙዚቃው ለመድረክ የሚሆን የሚመረጥ አይደለም። እና እንደዛም ቀላል ሆኖ ግን ብዙ አልቀለለህም፣ ወይም ደግሞ ቆንጆ አላረከው። የቅድሙ ፐርፎርማንስ በጣም ይበልጣል ከአሁኑ ከሁለተኛው። የኃይልዬ ከእሱ የተሻለ ይሁን እንጂ የቅድሙ ፐርፎርማንስ ያንተም የበለጠ ነው። የቅድሙ በጣም አሪፍ ነው። እዚህኛው ላይ ትንሽ ትንፋሽ አይ ቲንክ ይፈልጋል መሰለኝ አይደል? ክትልትል ስለሚል ዜማው ፈጠን ስለሚል፣ ስለዚህ ሞር እንደሱ አይነት ኤክሰርሳይሶች ነው ማድረግ የሚኖርብህ። ግን ሁለታችሁም አሪፍ ነው የሰራችሁት ማለት እችላለሁ። መልካም ያሬዶ። እሺ፣ ደስ ትላላችሁ ማለት ያው ያሬድ የመረጥከው የሙዚቃ ምርጫ አሪፍ አይደለም አልልህም፣ ግን ውድድሩ አሁን ኃይለኛ አይደል? እንደምታውቀው ከብዙ ልጆች የቀራችሁት አሁን አራት ናችሁና እሱን ይዘህ የመጣ ለእሱ ብቁ ይሆናሉ ብለህ ታስባለህ? አሁን ባለፈው የጎሳዬንና የጌታቸው ኃይለማርያምን ነበር ያቀረብከው። እኔ ኤክስፔክት ማድረገው ከእሱ የተሻለ ትመርጣለህ ብዬ ነው። እና ያው ዘፋኙም ይህን ዘፈን ስንጫን ዘፋኙም እንዳይሰማው ልትወበው፣ ግን ለራስ ጥያቄ ይሆንልህ። ኃይልዬ በጣም ቆንጆ ነው ያቀረብከው። ስህተት ያው ይገባሃል፣ የቱ ጋር ትታይ ስትል የሆነ ፓርት ትንፋሽ አጥሮሃል። ልጄ ስለሆንክ የሚነገርህ ነገር ልክ እንደሆነ እነግርሃለሁ፣ ግን የዘፈን ምርጫህ በጣም ቆንጆ ነው። አጫውተህናል፣ አዝናንተህናል። ደስ የሚለኝ የሁሉም ዘፋኞች ላይ ካራክተርህ ኃይልዬ ነህ። የራስ ቃናዎችን ነው የምንሰማው። በጣም የሚያምር ነገር ነው የምታሰማ። ትልቅ ቦታ እንደምትደርሱ ተስፋ አደርጋለሁ። ይመቻቸው። አመሰግናለሁ ኃይልዬ። ከከለርህ ጋር የሚቀራረብ አይነት ሙዚቃ ነው የመረጥከው እና ጥሩ ነው የሰራኸው። የኃይልዬ ቦት ትንሽ አነስ ያለ ነው። በዚህ አጋጣሚ በጣም ጎበዝ ልጅና መስራት የሚችል ልጅ ስለሆነ ሰፖርት እንድታረጉት። ኮዱ የኃይልዬ B6 ነው። B6 ብላችሁ 8970 ላይ ሰፖርት አድርጉት። ቀጥሎ ያለው ደግሞ የኔ ልጅ ነው፣ ያሬድ ነው። ያሬድ የኔ እንዳጠና ነው የሰራህልኝ። ደስ ብሎኛል። ቀላል ሙዚቃ እንደሆነም እናውቃለን ሁለታችንም። ግን ለውድድር አሁን በህዝብ ምርጫ 100% እየሆነብን ስለሆነ ህዝብ ከሚወደው ህዝብ ልብ ውስጥ ካለ ነንበሮችም ደግሞ እየቀላቀልን እንጫወት በሚል አስተሳሰብ ነው ይሄን የተጫወት ነው። ያሬድን ደግሞ በ8970 B1 ብላችሁ ጥሩ ሰርቷል የምትሉ ሰፖርት አድርጓቸው። ሁለቱንም ሰፖርት አድርጓቸው። መልካም እድል። እናመሰግናለን። በቢ አንድና በቢ ስድስት የተወከሉት ያሬድ አበበና ኃይለየሱስ ታደገ ነበሩ ስራዎቻቸውን ያቀረቡት። ያሬድ አበበ የእግቱ ዛሬ ብቸኛ ልጇ ነው። ኃይለየሱስ ታደገ ደግሞ የያሬድ ነጉ ሁለተኛ ልጁ ነው። ድምፃችሁን መስጠታችሁን እንዳታቆሙ። በዚሁ የምናመራው ወደ መልእክቶች ይሆናል።